السلام عليكم ورحمة الله وبركاته دوشي اندي ناتشو الحمد لله رب العالمين اني بات ام دانانين حساب استيتو تشاتشو لو يدرسينو بات ام نوما مسجنو سل حساب استيتو تشاتشو سلام عليك تشاتشو سلام عبرتا تشاتشو الله يستلين بات ام مسجنالو لتانا لي عديسيونا تشو خولتن دالة بالا اللهوين يتلايو پروغرامو تنجي الله تشو مات اللو سبسكرايب لايك بمادرك شير بمادرك بيتا سابن ديو تونو ባክብሮ ተጠይቃለሁኝ አላህ ይስጥልኝ በጣም አመሰግናለሁ ስለምትከታተሉኝ ሼር ስለምታደርጉልኝ ላይክ ስለምታደርጉ ስለሁሉም ነገር አመሰግናለሁኝ ዛሬ በጥያቄያችሁ መሰረት ምን ይዤላችሁ መጣሁ ይመስላችሁ እግራችን በጣም ለተሰነጣጠቀ ለደረቀብን ለጠቆረብን እንዲሁም ላይም ለሻከረብን ሰዎች መፍትሄ ከዚህ በኋላ እንዳይመጣብን መከላከያ ላልመጣብን ደሞ እግራችን ጥሩ ላለ እንዴት ነው ለእግራችን ቢዞታውን ጠብቆ እንዲቆይ ማድረግ የምንችለው እንዳይሰናጣጠቅ ማድረግ የምንችለው እንዴት ነው የእግራችን ውበት ተጠብቆ እንዲቆይ ማድረግ ያለብን ጥንቃቄና እንከብካቤ የሚለውን ነገር ይዤላችሁ መጥቻለሁ ከዛ በፊት የግር ድርቀትና መሰነጣጠቅ እንዴት ይመጣል በምን ምክንያት ይመጣል የሚለውን እኔ በመጀመሪያ ደረጃ የግር ድርቀትና መሰነጣጠቅ የሚመጣብን ረጅም ጊዜ ሁሌም በአብዛኛው ጊዜ ክፍት ሸበት ጫማዎች ተረከዛቸው ፊለፊታቸው ክፍት የሆኑ ጫማዎችን አብዝተን በመጠቀም እግራችን ለነፋስ ለአቧራና ለተለያዩ ብናኞች ስለሚጋለጥ በፍጥነት ቆዳው ይጠቁራል ተረከዛችን ደግሞ ይሰነጣጠቃል ለቅዝቃዜ በጣም ስለሚጋለጥ ይሰነጣጠቃል ማለት ነው ሁለተኛ ደግሞ ምቾት የሌላቸው ጫማዎች አሁን እንዳልኳችሁ ሰንደል ጫማዎችን ሂል ጫማዎችን ክፍት ጫማዎችን በማድረግ የእግር ጉዞ ማድረግ ረጅም የእግር ጉዞ ማድረግ ያም እግራችን የእግራችን ተረከዝ እንዲሰነጠቅ ምቾት ስለሌለው ከስር ያደረግነው ጫማ በጣም ጠንካራ ስለሆነ እንዲሁም ክፍት ስለሆነ ለአቧራና ለተለያዩ ለንፋስ ስለሚያጋልጠው የእግራችንን ቆዳ ይሰነጠቃል እንዲሁም ደግሞ ክብደታችን በጣም እየጨመረ በመጣ ቁጥርና የምናደርገው ጫማ ምቾት የሚሰጠን ክብደታችንን የሚቋቋም ስልካል ሆነ ሙሉ የሰውነታችን አካል እግራችን ላይ ስለሆነ ሄዶ የሚያርፈው የእግራችን ተረከዝ በጣም እየተለጠጠና እየሰፋ ሲመጣ እግራችን ቆዳ ስለማይችል የመሰንጠቅ ነገር ያመጣል ማለት ነው እንዲሁም ደግሞ ቀዝቃዛ አየር በጣም ለከፍተኛ ቅዝቃዜ የምንጋለጥ ሰዎች እግራችንን ክፍት ከተው ነውና እንክብካቤ ካላደረግንለት ይሰነጠቃል ማለት ነው ሌላው ደግሞ እርግዝና ላይ ስንሆን ያው የሰውነታችን ክብደት በከፍተኛ ሁኔታ ይጨምራል በዛን ሰዓት የእግራችንን ማንንከባከበው ምቾት ያላቸው ጫማዎች ሙቀት የሚሰጡንን ጫማዎች የማናደርግ ከሆነ ቆዳ የእግራችን ተረከዝ ይሰነጣጠቃል ማለት ነው እና በአንደኛ ምንድነው እግራችን እንዳይሰነጣጠቅና እግራችን የአብሶ የኛ የሴቶች እግር በጣም ለስላሳና ቆንጆ ይዘት ያለው ሚለሰልስ ቆንጆ አብሶ ተረከዛችን ለስልስ ያለ እንዲሆን ምርጫችን ነው የአንድ የውበታችን አካል ነው ውበታችን ነው እንዴት ነው መንከባከብ ያለብን ለምትሉ መጀመሪያ ደረጃ አብዛኛውን ጊዜ ክፍት ጫማዎችን ከመጠቀም ሂል ያላቸውን ጫማዎች ከመጠቀም ይልቅ ምቾት የሚሰጡንን ሽፍን ጫማዎችን ብንጠቀም ለእግራችን ጤንነት ለእግራችን ውበት ላለመሰነጣጠቅ ከፍተኛ ጥቅም ይሰጠናል ምናደርጋቸው ጫማዎች ከውበት ይልቅ አንዳንዴ ለእግራችን ጤንነት ምናረጋቸውን ጫማዎች እንደውሏችን እንደምንሄድበት ቦታ መወሰን መቻል አለብን ቀለል ያሉ ገበያም ስንሄድ ቀለል ያሉ ሰውም ጥየቃ ቀለ ዘመድም ጥየቃ ጉሊት ምንም ስንሄድ ሂልና ሰንደል ጫማዎችን መጠቀም የለብንም እንደውሏችን ስራ ቦታችን ቋሚ ከሆነ ስራ ቦታን በመንሄድበት ሰዓት ቀናችንን መድበን ጊዜያችንን መድበን በሳምንት የዚህን ያህል ቀን ክፍት ጫማ ባረግ የዚህን ያህል ቀን ደግሞ አሁን እኔም ለምሳሌ ሽፍን ጫማ አልወድም ከቀሚስ ጋር አምርም ብዬ ስለማስብ ብዙም የማድረግ እንትኑ የለኝም ነገር ግን እግሬ በጣም ነው የተጎዳው የነበረው
ከዛ በኋላ ግን ይሄን ነገር ሳቅ አሁን ለእናንተ መናገራችሁን ነገር ሳቅ መደብኩኝ ማለት ነው። ክፍት ጫማ መጠቀም ያለብኝ ምን ጊዜ ነው? በመኪና በጣም ምጓዝ ከሆነ ለመዝናናት ስወጣ ፕሮግራም ሲኖረኝ ቤተሰብ ጥየቃ ሲሄድ በዛ ሰዓቶች በጣም የሚያምሩ ክፍት ጫማዎችን ሂል ጫማዎችን እጠቀማለሁኝ። ከዛ ውጪ ለለት ቀኖቼ ግን በተቻለ መጠን ሽፍን ጫማዎችን ለእግሬ ምቾት የሚሰጡኝን እግሬን የሚንከባከቡልኝን አቧራ እንዳያገኘው ንፋስ እንዳያገኘው የሚያደርጉልኝን ሽፍን ጫማዎች ማድረግ መርጣለሁኝ። እንደዛ ለማድረግ ሞክራለሁኝ። ስለዚህ እናንተም ማድረግ ያለባችሁ እንደውሏችሁ መድባችሁ በተቻለ መጠን ሽፍን የሆኑ ጫማዎችን ብትጠቀሙ ለእግራችን ውበትና ጤንነት ከፍተኛውን አስተዋጽኦ ያደርጋል። ለእግራችን ብቻ ሳይሆን ለአጥንታችን ለእግር አጥንታችን ጤንነት ራሱ ምቾት ያላቸውን ጫማዎች ማድረጋችን ከፍተኛ የሆነ አስተዋጽኦ አለው። እግራችን ቆዳው ብቻ አይደለም የሚጎዳው፣ በነገራችን ላይ አጥንታችን ራሱ ምቾት የሌላቸው ደረቅ ጫማዎችን ክፍት ጫማዎችን በምንጠቀም ሰዓት አጥንታችን ራሱ እየተጎዳ ይመጣል። ያ ወደ ወገብ፣ ወደ ጉልበት፣ ወደ መገጣጠሚያ በሽታ ሁላ ሊያመጣብን ይችላል፣ የምናደርጋቸው ጫማዎች ተጽዕኖ ማለት ነው። ስለዚህ ይህን ሁሉ ነገር ስለሚቀንስልን መጀመሪያ እኛ ጫማ ስንገዛም ሆነ ስናደርግ መጨነቅ ያለብን ከምንም በላይ ለምቾታችን፣ ለእግራችን ምቾት አርጌው ረዥም መንገድ መጓዝ እችላለሁ ወይ፣ አርጌው እንደፈለግኩኝ መንቀሳቀስ እችላለሁ ወይ፣ የእግሬን ጤንነት የአጥንቴን ጤንነት ይጠብቅልኛል ወይ ብለን ተጨንቀን ብንገዛ በጣም ደስ ይለኛል። ለውበት ከምንጨነቅባቸው ጫማዎች በላይ ለምቾታችንና ለጤንነታችን ተጨንቀን ምንገዛቸውን ጫማዎች ማብዛት አለብን። ሁለተኛ ደግሞ በተቻለ መጠን ቤት ውስጥ በምንውል ሰዓት ባዶ እግራችንን ነው ምንውለው። ስለዚህ ቤት ውስጥ ስንሆን አቧራም አይነካን ምንጣፍ ላይ ነው የምንረማመደው ብለን ስለምናስብ አብዛኞቻችን በባዶ እግራችን ነው የምንንቀሳቀሰው። ነገር ግን ምንጣፍ ራሱ አቧራ ይይዛል። ምንጣፍ ራሱ እግራችንን ተረከዛችንን ለማድረቅ ለመቆራረጥ ከፍተኛ አስተዋጽኦ ያደርጋል። እግራችንን ይቆራረጥብናል፣ ያደርቅብናል። ለዛ ምንድን ነው ማድረግ ያለብን? ቤተሰቦች ቤት በምንውል ሰዓት ባዝሊን ለእግራችን ባዝሊን አሊያም ደግሞ ግሪስሊን በጣም ተመራጮች ናቸው የእግራችንን ለማለስለስና ውበቱን ለመጠበቅ። ስለዚህ ባዝሊንና ግሪስሊን ያለን ሰዎች ግሪስሊንና ባዝሊኑን በመቀላቀል በወፍራም እግራችንን በደንብ ቀብተን ወፍራም ካልሲ አድርገን ብንውል ቤት ውስጥ በአጭር ጊዜ ውስጥ እግራችን በጣም ለስላሳ የተሰነጣጠቀም ካለው የተሰነጣጠቀው እንዲደፈንልን ያደርግልናል። ቤት ውስጥ በምንውል ሰዓት ያንን ማድረግ፣ እንዲሁም ስራ ቦታ ላይ ክፍት ጫማዎችን አድርገን ስንሄድ ከሄድን ስራ ቦታ ላይ ራሱ ካልሲ አዘጋጅተን ካልሲ አድርገን የመዋል ልምድ ብናዳብር ለእግራችን ጤንነት ውበት በጣም ከፍተኛ አስተዋጽኦ አለው። ምናልባት ከቤት ስራ እስክንደርስ ድረስ ምንወደውን የሚያምርብንን ጫማ አድርገን ስራ ቦታ ላይ ቢሮ ውስጥ ሊሆን ይችላል ተቀምጠን የተለያዩ በምንሆን ሰዓት ግን ካልሲና የሚመቸንን ሸበጦች ከካልሲ ጋር አድርገን ብንቀመጥና ብንውል የእግራችንን ውበት በከፍተኛ ሁኔታ ይጠብቅልናል። እግራችን ለንፋስ እንዳይጋለጥ ካደረግን ማለት ነው። ይሄን ነገር ማድረግ ነው ዋናውና መሰረታዊው ነገር። ቤትን በምንውል ሰዓት፣ ስራ ቦታም ላይ በተቻለ መጠን ይሄን መጠቀም። ያን ማድረግ የማንችል ሰዎች ደግሞ ስራ ቦታ ላይ ካልሲ ማድረግ የማንችል ሰዎች ማታ በገባን ሰዓት እግራችንን በአግባቡ ካጸዳን በኋላ በአግባቡ ከተጣጠብን በኋላ የመሰነጣጠቅ ባህሪ ካመጣ እግራችን ተረከዙ የሚሰነጣጠቅ ከሆነ ማር በጣም ፍቱን መድኃኒት ነው። የተሰነጣጠቀው ቦታ ላይ ማርን በደንብ ከተቀባን በኋላ ዙሪያውን የእግራችንን ተረከዞች የተሰነጣጠቀውን ቦታ ማርን በኋላም የማሳያችሁ ደግሞ አለ መዘፍዘፊያ ማር በደንብ ከቀባ ነው በኋላ ካልሲ አድርገን መተኛት፣ ወፍራም ካልሲ አድርገን ከስር ላስቲክ አድርገን መተኛት። ማር የሌለን ሰዎች ደግሞ ሙዝ መጠቀም እንችላለን። ሙዝ ጭፍልቅ አድርገን ፍጭት አድርገን ነው የተሰነጣጠቀውን ቦታ በደንብ ቀብተን ስስ ላስቲክ አድርገን ካልሲ ደርበን ብንተኛ አንድ ሳምንት ባልሞላ ጊዜ ውስጥ የተሰነጣጠቀው ነገር ድፍን ይላል። እግራችን ደግሞ በጣም ለስላሳና የሚያምር ይሆንልናል። ይሄኛውንም ማግኘት የማንችል ሰዎች ደግሞ ቅድም እንዳልኳችሁ ግሪሲሊና ባዝሊን ሎሚም ትንሽ አድርገን ሶስቱን በመቀላቀል እግራችንን በደንብ ተቀብተን ላስቲክና
ካልሲ አድርገን መተኛት። ለከቤት ከገባን በኋላ አግራችንን በአግባቡ ከጸዳን በኋላ እነዚህ ነገሮችን ተቀብተን መተኛት። የግራችን የተሰነጠ ይሄንን ነገር በማድረግ ባጭር ጊዜ ውስጥ የተሰነጣጠቀው እንዲደፈን እግራችን እንዲለሰልስ የጠቆረውና ያልሆነው ቆዳ ደግሞ ወደ ከለሩ እንዲመጣ ያደርግልናል። ከዛ በተረፈ ግን ማድረግ ያለብን ነገሮች የግራችንን ጽዳት የግራችንን ውበት ደግሞ የተሰነጣጠቀው እንዲደፈንልን ምን እናደርግ ወደሚለው ነገር ስንመጣ የሞቀ ውሃ እናዘጋጃለን። ሙቅ ውሃ ሻምፖ ኮንዲሽነር ሎሚ ሻምፖ ኮንዲሽነር ሙቅ ውሃ ለብ ባለ ውሃ በጣም ይፈላ መሆን የለበትም። ማስተጣቢያ ሁለቱንም እግራችንን ሊዘፈዝፈልን በሚችል መዘፍዘፊያ ውስጥ ወይም ማስተጣቢያ ውስጥ በጣም ያልጋለ በጣምም ያልቀዘቀዘ ለእግራችን ምቾት የሚሰጥ ደስ የሚል ስሜት ያለው የሞቀ ውሃ እናደርግና እዛ ውሃ ውስጥ ኮንዲሽነር ሻምፖ ብዙ ጊዜ በሻምፖ ተዘፍዘፉ ነው የሚሉን። ነገር ግን ኮንዲሽነር እንዳይደርቅ ያደርጓል። አሁን ሻምፖ የማድረቅ ባህሪ ነው ያለው፣ ኮንዲሽነር ደግሞ የማለስለስ ባህሪ ነው ያለው። ሻምፖና ኮንዲሽነሩን ቀላቅለን በምናረግ ሰዓት የማለስለስ ነገር ይኖረዋል። ሻምፖውን ኮንዲሽነሩንና ሎሚ ጨምቀን ውሃ ውስጥ ሎሚ እናደርግበታለን። ሻምፖ ኮንዲሽነር ሎሚ ካደረግን በኋላ ውሃውን በደንብ እናዋህደዋለን። በእጃችን መተን በደንብ እናዋህደዋለን። ላሳያችሁ መተን በደንብ ካዋሃድ ነው በኋላ እቤት ውስጥ የምንጠቀመውን ማንኛውም ስክራፕ ለፊታችን የምንጠቀመው ስክራፕ ሊሆን ይችላል። ለእጃችን የእግር ስክራፕ አለ ገበያ ላይ የሚሸጥ። የእግር ስክራፕ ካለን የእግር ስክራፕ ከሌለን ደግሞ የእጅም ስክራፕ አለ። የእጅም ስክራፕ ካለን የእጅ ካልሆነ ግን ለፊታችን የምንጠቀመው ኖርማል ኬሚካልነት ያላቸው በሳምንት አንዴ ሁለቴ የምንጠቀማቸው ስክራፖች አሉ። እሱን ስክራፕ እንዴት እንደምናደርግ አሳያችኋለሁኝ። ያው ሻምፖን አድርጌያለሁ። በግሬ ማሳየት ስለማይመች ነው። ይሄ ኮንዲሽነር ነው። ትንሽ ኮንዲሽነር አደረግኩበትኝ። ከዛ ሎሚ ይሄ ሎሚ እንደዚህ ያደረኩኝ ይሄ እነዚህ ነገሮች በደንብ አዋህዳቸዋለሁ። ሙቋ ስለሆነ እንዳያቃጥለኝ ነው። ይሄ አይታይማ ግን በቃ እዚህ ጋር አረፋ ይወጣል። ራሱ በደንብ ይዋሃዳል። ይሄንን በደንብ ካዋሃድ ነው በኋላ ምን እናረጋለን? ስክራፕ በእጄ ላሳያችሁ እግራችንን እስከ ጉልበታችን ድረስ በስክራፕ በደንብ እናሸዋለን። በደንብ አድርገን ስክራፕ አድርገን እግራችንን እስከ ላይ ድረስ እስከ ጉልበታችን ድረስ እናሸዋለን። በጣም በምናሸው ሰዓት ምን ይሆናል መሰላችሁ? ድርቅ ይላል። ድርቅ ብሎ ልክ እንደ ቆሻሻ እየተፍተለተለ ይወጣል። ከዛ እግራችንን ጉልበታችን ድረስ የእግራችን ጉልበት ድረስ በደንብ አድርገን በስክራፑ ማሳጅ እናደርገዋለን። ይህ ጥፍር ጥፍራችን ጋር በደንብ ማሳጅ ካደረግነው በኋላ ድርቅ ይልና ልክ እንደ እየተፍተለተለ የሞተው ቆዳ ይወጣል። ያንን ካወጣን በኋላ ምን እናደርጋለን መሰላችሁ? ዝም ብለን ሙቅ ውሃ ውስጥ እግራችንን መዘፍዘፍ የለብንም። ተረከዛችንንና ጥፍራችንን የእግራችንን ጥፍሮችና ተረከዝ እንደዚህ እያደረግን ባዝሊን እንቀባዋለን። መጀመሪያ ግን እግራችንን ውሃ ውስጥ ከመዘፍዘፋችን በፊት ጥፍራችንን ብንቆረጠውና ብንሞርደው ከዛ በኋላ ተዘብዝፈን ስንወጣ በጣም ነው የሚያምረው። የእግራችንን ጥፍር ቆርጠን ሞርደን ከዛ በኋላ በስክራፕ ጉልበታችን ድረስ ካሸነው በኋላ እግራችንን በደንብ ካሸነው በኋላ ድርቅ ሲል ተፍተልትሎ በደንብ ካወጣን በኋላ ማሳጅ አድርገን በደንብ ቆሻሻውን ካወጣን በኋላ ያዘጋጀነው ውህድ ላይ ሙቅ ውሃ እዚህ ውስጥ ያደረግነው ሙቅ ውሃ፣ ሻምፖ፣ ኮንዲሽነር፣ ሎሚን ያደረግነው የእግራችንን ጥፍሮችና ተረከዙን ባዝሊን በደንብ እንቀባዋለን። ያ ምንድን ነው? አንደኛ ባዝሊኑ ተረከዛችን በደንብ እንዲለሰልስ በኋላ ስናሸው እንዳይቆርጥብን እና ልክ እንደዚህ አይነት ሁላችሁም ጋር ይኖራችኋል። የእግር ማጽጃ አለ በየቤቱ የተለያዩ አሉ። እኔ ያለኝ ይሄ ነው። ይሄ ያለ ተረከዛችንና ጥፍራችንን ባዝሊን ቀብተን ለ15 ደቂቃ እንዘፈዝፋለን ማለት ነው። እግራችንን ለ15 ደቂቃ እግራችንን ከዘፈዘፍ ነው በኋላ ልክ በእንደዚህ አይነት የእግር ማሳጅ ማድረጊያ ማሻ ተረከዛችን የደረቁ ቦታዎችን ማሻ በጣም ኃይል ሳንጠቀም በጣምም ሳናረዝም ረዥም ሰዓት ሳይሆን እስኪለሰልስ ድረስ በደንብ እናሸዋለን። በዚህ የደራረቁ ቦታዎችን በደንብ እናሸዋለን። ቅድም የቀባ ነው ባዝሊን
ጥፍራችንን የቀባነው ጥፍራችን ብዙ ጊዜ ሙቀዋ ውስጥ በሚቆይሳት ይበልዛል። የጥፍራችን ይሄ መስታወቱ ይበልዝብናል። ብዙ ጊዜ ያንን ስንጠቀም እንዳይበልዝ ያደርጋል ባዝሊኑ ማለት ነው። ተረከዛችንን ደግሞ የተቀባነው ባዝሊን በዚህ በመናሻው ሰዓት በጣም ቆዳችንን እንዳንጎዳውና እንዲለሰልስልን ያደርግልናል። ከዛ በዚህ በደንብ ካሸነው በኋላ ሁለቱንም እግራችንን ያንን አድርገን በለባለውሃ አለቅልቀን እንወጣለን። ይሄን ነገር እግራችሁ የተሰነጣጠቀና የተበላሸባችሁ ሰዎች በሳምንት ሁለት ቀን እንደዚህ ሙቀዎችን በማዘጋጀት በመዘፍዘፍ ቀደም እንደነገርኳችሁ ከሄን ካደረግን በኋላ ማር ተረከዛችንን የተቆጎዳው ቦታ አሊያም ደግሞ ሙዝ አሊያም ደግሞ በጣም ተመረጡና ምቾት ያለው ደግሞ ምንም እንትን ብንለው እግራችንን ዘፍዝፈን አለቅልቀን ካወጣነው በኋላ ግሪሲሊና ባዝሊን ግሪሲሊ ወይ ባዝሊን ካለን ደግሞ ያለን መጠቀም እንችላለን። ወይ ባዝሊን ወይ ግሪሲሊውን በደንብ ቀብተን ካልሲ አድርገን ማደር በጣም በጣም የሚገርም ለውጥ ነው መታገኙት። እግራችን የተበላሸ ሰዎች በሳምንት ሁለት ቀን እናድርገው መዘፍዘፉን። በሳምንት ሁለት ቀን እንዘፍዘፍ እንሸው በዚህ ሌሎቹን ቀኖች ግን ቀን በቀን እቤት ከሆነን ቀን ላይ ጧት ከተነሳን በኋላ እግራችንን በደንብ ታጥበን ባዝሊንና ግሪሲሊ ተቀብተን ወፍራም ካልሲ አድርገን መዋል። እቤት ማንል ከሆነ ደግሞ ከስራ በምንመጣ ሰዓት ማታ ላይ ይሄን ነው ያልኳችሁን ተቀብተን ካልሲ አድርገን መተኛት። እሁድም ይሄን ማድረግ ቤት ውስጥ በምንውል ሰዓት በተቻለ መጠን ካልሲ መጠቀም እግራችን በጣም የለሰለሰና ያማረ እንዲሆን ያደርግልናል። በተረፈ ይሄንን ተጠቀሙት፣ ኮሜንት ላይ አስቀምጡልኝ። በእርግጠኝነት ጥሩ ለውጥ ታገኙበታላችሁ፣ በጣም ጥሩ ለውጥ ታገኙበታላችሁ። እግራችን ያልተበላሸ ሰዎች ደግሞ ሁሌም በሳምንት አንድ ቀን እንደዚህ ብናደርግ ለእግራችን ውበትና ጤንነት ከፍተኛውን ጥቅም ይሰጠናል ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። ኢንሻአላ ባላህ ፍቃድ በደንብ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። የዛሬን ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ዶች።